አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ልጅ ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ የማሳያችሁ አረቢያን ቀልብ ወይም ሀው ቱ ሜክ ቺክን ሀርት የሚለውን አሳያችኋለሁኝ። እንዴት አድርገን የዶሮ ልብን መስራት እንችላለን ማለት ነው። ምን ያስፈልገኝ? ይሄ የዶሮ ልብ አለኝ፣ ዘይት፣ ዘይቱን፣ ድብስ ርማን፣ ፍልፍል ስፓይሲ ፓውደር፣ ብላክ ፔፐር፣ ኬሞን፣ አንድ ማጊ አለኝ፣ በሰል አለኝ፣ እዚህ ጋር ደግሞ ዝንጅብል አለኝ ማለት ነው። ወደ መስራቱ ስንሄድ ምንድን ነው የምናደርገው? መጀመሪያ ዘይቱን እናስገባለን። ቱ ስፑን ዘይቱን፣ ጋዛችን ከፍታለን። ከከፈትን በኋላ ምንድነው የሚያደርገው? በሰሉና ዝንጅብሉን እንጨምራለን ማለት ነው። በደንብ እናመስለዋለን። በሰሉና ዝንጅብሉ በደንብ መብሰል አለበት ማለት ነው። እዚህ ጋር ችክን ሀርቱ በደንብ መታጠብ አለበት፣ ምክንያቱም ካልታጠበ ሽታ ስለሚያመጣ ማለት ነው። በደንብ አድርገን ማጠብ አለብን። በዝንጅብል ሙቅ ውሃ አድርገን ዘፍዝፈን ማስቀመጥ አለብን፣ ቢያንስ ለ15 ደቂቃ ያክል ማለት ነው። እዚህ ጋር ግን ዘይት ስትጨምሩ ማለት ነው፣ ኖርማል ዘይት ሳይሆን ዘይቱ ይሄ ማለት ነው። ይሄን ብንጨምር አሪፍ ነው። ያኛውንም ዘይት መጨመር እንችላለን፣ ግን የበለጠ ጣፋጭ እንዲሆንልን ዘይቱን መጨመር አለብን ማለት ነው። ለራት በጣም አሪፍ ምግብ ነው። ከዛ ሽንኩርቱ ወርቃማ ከለር ሲመስል እንደዚህ ሲመስል እንትኑ እንጨምራለን ማለት ነው። ቺክን ሀርቱ
እናቀላቅለዋለን። ሽንኩርቱ ጋር በደንብ መቀላቀል አለበት። በደንብ እናሸዋለን ሽንኩርቱ ጋር የሽንኩርቱን ጣዕም ይዞ እንዲሄድ ማለት ነው። እንደምታዩት በጣም ያምራል ከለሩ። ከዛ ወደ አዘጋጀነው ባህራት እንሄዳለን። ሌሞን ፓውደር፣ ስፓይሲ ፓውደር፣ ፍልፍል አስዋድ፣ ዋና እዚህ ጋር ጨው የምንጨምረው የማጊን ጣዕም ከቀመስን በኋላ ነው ማለት ነው። ከዛ እዚህ ጋር ያዘጋጀነው ድስት ሩማን አለ። እኔ ዝም ብዬ እየለካዋለሁ። ሁለት መላቅ ማድረግ ትችላላችሁ ማለት ነው ሳይበዛ። ትንሽ ጨው ጨምርበታለሁ። ትንሽ ያኔ ግማሽ በስሞል ስፖን ግማሽ ሀፍ ስፖን ከዛ ጋዙ የሚቀንሰው እና ለትንሽ ደቂቃ እንዲበስል ማድረግ ነው። እንደዚህ ጋዙ ይቀንሳል። በነገራችን ላይ ቶሎ እንዲደርስልን ከፈለግን መሰንጠቅ እንችላለን። ሰንጠቅ ሰንጠቅ አድርገን መስራት እንችላለን። ይህ እንደምታዩት ደርሷል። እዚህ ጋር ፕሌት አለን። የዛሬው የችክን ሄርት አሰራር የዶሮ ልብ እንዴት እንደሚሰራ አሰራሩ ይህን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ። ቻናልን ሼር፣ ሰብስክራይብ በማድረግ ተባበሩ።